ሰላም ያንዳፍታ ቤተሰቦች እንደምን አላችሁ? ከዚህ በመቀጠል አንድ መረጃ አካፍላችኋለሁ። በእያላችሁበት አብራችሁን ቆዩ። ግብጽና ሳውዲ አረቢያ ቀይ ባህርን በተመለከተ አዲስ ንድፈ ሐሳብ አቀርቧል። ይህ ንድፈ ሐሳብ የተለያዩ የቀጠናው ሀገራትን ጥቅም የሚያሳጣ እንደሆነ የዘርፉ ባለሙያዎች የሚናገሩት ጉዳይ ነው። ይህን ጉዳይ በሰፊው እናስቃኛችኋለን። ጡንቻቸውን ያፈረጠሙ ሀገራት ቀይ ባህርን ለመቀራመት የቻሉትን ሁሉ እያደረጉ ይገኛሉ። ሀገራቱ በሚያመቻቸው ጉራ ተሰልፈው በአካባቢው የሚገኘውን ጥቅም ለማስከበር ሩጫቸውን ከጀመሩም ሰነባብቷል። በዚህ አካባቢ አሁን ላይ የግብጽና የሳውዲ አረቢያ እንቅስቃሴ ኢትዮጵያን አደጋ ላይ የጣለ መሆኑም ይነገራል። ኢትዮጵያ በውስጥ የፖለቲካ ውጥንቅጥ ላይ መሆኗ በቀጠናው የነበራትን ተሰሚነትና ጥቅም ሊያሳጣት ተቃርቧል ይላሉም ቀጠናውን በቅጡ የተረዱ ሰዎችም። ተፈጥሮ በቀይ ባህር ሰፈር ያስቀመጠቻቸው ሀገራት ብቻ ሳይሆኑም ራቅ ያሉትም ቢሆኑ የንግድ መርከባቸው በዚህ ማለፉ ስለማይቀር የአካባቢው ሰላምና ጸጥታ ልክ እንደ ደጃቸው ያሳስባቸዋል። አሜሪካ፣ የአውሮፓ ህብረት፣ ሩሲያ፣ ቻይና፣ ጃፓን በርቀት ከሚገኙ ሀገራት መካከል ቀይ ባህር ላይ ከፍተኛ ትኩረት አድርገው ከሚንቀሳቀሱ ሀገራት ጥቂቶቹ ናቸው። የቀይ ባህር አካባቢ ከፍተኛ የዓለም የኢኮኖሚ እንቅስቃሴ የሚደረግበት፣ በርካታ መርከቦች በስዊዝ ካናልና በባኤል ማንዴብ ሸቀጦች የሚተላለፉበት፣ በርካታ አገራት ትኩረት ሰጥተው ጸጥታው የተረጋጋ እንዲሆን የሚጓጉለት፣ በርካታ የአካባቢው ሀገራት በባህር መተላለፊያው ላይ ጉልህ የሆነ ተጽዕኖ ሊያደርጉበት የሚፈልጉ መተላለፊያ ነው። አንዳንዶቹ ሀገራት ደግሞ ይባስ ብሎም የአካባቢው ሁነኛ አዛዦች ለመሆን የሚፈልጉበት ዓለም አቀፋዊ መተላለፊያ ነው ቀይ ባህርም። አንዳንዶቹ ሀገራት ደግሞ በአካባቢው ያለው ተጽዕኖ ወይም ኃይላቸው በማሳየት ሌሎች ተቀናቃኝ ሀገራትን ሊጎዱበትም ይፈልጋሉ። በመሆኑም የአካባቢው ሀገራት በቀይ ባህር መተላለፊያ ላይ ምንም ሳንካ እንዲፈጠር አይፈልጉም። ሰላማዊ ሆኖ የተለያዩ ኢኮኖሚያዊና ማህበራዊ ተግባራትን ለማከናወንም ይመኛሉ። ሆኖም በጥባጭ በተለይም አሸባሪዎች በበዙባት ዓለማችን እንደ ቀይ ባህር አይነቱ መተላለፊያ የጥቃት ወይም የአሸባሪዎች ኢላማ ለመሆን የተመቻቸ ሊሆን ስለሚችልም ጥቃቱን ለማስቀረት ሀገራት በአካባቢው ላይ ትኩረት ማድረጋቸው የግድ ይሏል። ከቅርብ ሀገራት ደግሞ እነ ሳውዲ አረቢያ፣ ኢራን፣ ግብጽ፣ የአረብ ኤምሬትስ፣ ኳታር፣ እስራኤል፣ ቱርክ ከፍተኛ ትኩረት የሚያደርጉበትና ፍላጎታቸውና ኃይላቸውን የሚያሳዩበት አካባቢ ሆኗል። እንደ አሜሪካ፣ ቻይናና የአውሮፓ ህብረት የመሳሰሉት ሀገራት ከባህር ውንብድና ጋር በተያያዘም በጅቡቲ ላይ ወታደራዊ ካምፕ መስርተው ከከተሙ ቆይቷል። አሜሪካ ብቻ በጦር አውሮፕላኖች በድሮኖች የሚደገፍ ወደ 4500 የሚጠጋ ወታደራዊ ኃይል በጅቡቲ ካሰፈረችም ከራርማለች። ቻይናም በዚህች ትንሽ የምስራቅ አፍሪካ ሀገር ላይ ወታደራዊ ካምፓን ሰርታ ከጨረሰች በኋላም በአሁኑ ወቅት ወደ 10000 ወታደር በዚች ትንሽ የአፍሪካ ቀንድ ሀገር ላይ አስፍራለች። ይህ ወታደራዊ ሰፈርም በቻይና ከሀገሯ ውጭ ለመጀመሪያ ጊዜ የተቋቋመ ወታደራዊ ሰፈር መሆኑም ይነገራል። ጃፓንም እንደዚሁ ለአነስተኛ ኃይል የሚሆን ካምፕም አላት። ከ4000 በላይ ወታደር የሚይዘው የፈረንሳይ ካምፕም ቋሚነቱ አገሪቱ ነጻ ከወጣችበት ከ1977 ጀምሮም የቀጠለ ነው። ጣጫ ደግሞ ቀጠናው ከጊዜ ወደ ጊዜ እያደገ በመጣው የዓለም የንግድ እንቅስቃሴ ጋር ተያይዞ የመርከቦች እንቅስቃሴ ቀጠናው ላይ በ0.5% በዓመት እየጨመረ ሲሆን ያለው የመልክዓ ምድራዊ አቀማመጥና በአውሮፓ በአፍሪካና በእስያ የሚደረጉ ከጊዜም ሆነ ከወጪ አዋጭነት የተነሳ ቀጠናው ከዋነኛዎቹ አንዱ የዓለማችን የንግድ ማሳለጫ ነው ቢባል ማጋነን አይሆንም። ከቅርብ ዓመታት ወዲህ ከወትሮ የተለየ ክስተት በዚህ አካባቢም እያስተዋልን እንገኛለን። ይህም የቀይ ባህር የትብብር መድረክ ይሰኛል። የዚህ መድረክ መስራች አባቶች ሁለት ናቸው፣ ግብጽና ሳውዲ አረቢያ። ከእነርሱ ሌላ 6 አባል ሀገራትም ይገኛሉ፤ ጎረቤት ኤርትራ፣ ጎረቤት ሱዳን፣ ጎረቤት ሶማሊያ፣ ጎረቤት ጅቡቲ፣ ዮርዳኖስና የመን ናቸው። የባህረ ሰላጤው ሀገራትና የአፍሪካ ቀንድ ተፈጥሮ አጎራብቷቸው ከቀይ ባህር ማዶ ለማዶም ይተያያሉ። እርግጥ ነው ይህ ቀጠና የማንንም ብልጹግ አገር ቀልብ ወከክ የሚያደርግ ነው። ለምን ከተባለም በዚህ አካባቢ ቅልጥ ያለ የንግድ እንቅስቃሴ ይካሄዳልና፣ ዶላር በውሃ አካል የሚንሳፈፍበት ቦታ ነው። ሩቅ ሀያል ሀገራትን በአካባቢው የሚያሳዩትን የቅርምት ፍላጎት በማገናዘብም ይመስላል የቀይ ባህር ኩታ ገጠመ ሀገራት ከፈረንጆቹ 2018 ጀምሮም በጋራ ለመቆም ማውጠንጠን የጀመሩትም። ነገሩ ከላይ ከላይ ሲያዩት ከሩቅ የሚመጣን ጉልበተኛ አብሮ ለመመከት ያለመ ይመስላል። ምክክሩ እየጎለበተ መጥቶ እንደ አውሮፓውያን አቆጣጠር በ2020 ቅርጽ እየያዘ መጣም። 2021 ደግሞ ተመሰረተም። መድረክ በሳውዲና በግብጽ እኑ ፍላጎት እንጂ በአባል ሀገራት ሙሉ ፍቃድ የተመሰረተ እንዳልሆነም ይነገራል። በዚህ መድረክ ላይ ሁለት ቁልፍ ሀገሮች ገሸሽ ተደርጓል። እንዲያውም 3 ሀገሮች፣ እስራኤል፣ ኤምሬትስና ኢትዮጵያ። ቀጠና ባሉ ሀገራት መካከል በተለያየ ርዕስና አጀንዳዎች ዙሪያም በየጊዜው ተከታታይነት የሚደረጉ ውይይቶች ቢኖሩም ሁሉን የቀጠናው ሀገራት መሰረታዊ ፍላጎት የጋራ ትብብርና አብሮ የመበልጸግ አጀንዳዎች በብዛት ሲቀነቀን አይስተዋልም። በተለያዩ የታሪክ አጋጣሚዎችና
ና የቀጠና ሀገራት በባህል ባስተዳደር በንግድ በእምነት በዘር ሀረግ ተሰላስሏል። ሆኖም በተቀረው ዓለም ዘንድ ቀይ ባህርን ያረቡ ዓለም ከተቀረው የአፍሪካ ሀገር በባህል በፖለቲካና በኢኮኖሚ የሚለያይበት መስመር ተደርጎ የሚነገር የሚጻፍም ትርክትም አለ። በነዳጅ ሀብት የበለጸጉ ሀገራትና ስማቸው ከድህነት ከግጭት ጋር ተያይዞ የሚጠሩ የቀጠናው ሀገራት ለይቶ በግጭት የሚታወቀው የቀይ ባህር ወይም የአፍሪካ ቀንድ ሀገራት ብሎ መጥራት ማንሳትም ይቻላል። በቀጠናው ውህደትና ትብብር ለማምጣት የተለያዩ ጥረቶች ቢደረጉም ለውህደቱ አለመሳካት ብዙ ደንቃራ ማስወገድ ግራ የሚልበትም ሰዓት ነው። ለውህደቱ አለመሳካት ቀዳሚነት የሚጠቀሰው በቀጠናው ባሉ ሀገራት መካከል ያለው አላስፈላጊ ፉክክር ነው። የቀይ ባህር መድረክ ገና ዳዴ እያለም ያለ ነው። በዚያ ላይ የመድረኩ ዓላማ ተብሎ የተቀመጡት የባህር ውንብድና መከላከል፣ ከስፍራው የሚገኝ ጥቅምን ማጎልበትና መጋራት፣ ህገወጥ የጦር መሳሪያና የሰው ዝውውርን መቆጣጠር ይገኙበታል። እርግጥ ነው እነዚህ ፍላጎቶች አንድ በአንድ እየተነሱ ቢታዩ ሁሉም የምዕራብ ሀገራት የጋራ ስጋቶች ሆነው እናገኛቸዋለን። የባህር ውንብድና ለአሜሪካ ምዕራቡ ሀገራት ብቻም ሳይሆን ለምስራቁም ስጋት ሆኖ የቆየ ጉዳይ ነው። ህገወጥ የሰው ዝውውር ተቀዳሚ የአውሮፓ ራስ ምታት እንደሆነም ይነገራል። በዚህ አካባቢ ሰፋፊ የጋዝ ኃይል ማስተላለፊያዎች ግንባታን ጨምሮ ቻይና እፈጥረዋለሁ የምትለው ሰፊ የአውራ ጎዳና ቀለበት ወደፊት ቀጠናውን የላቀ የንግድ ትስስር የስበት ማዕከል ማድረጉም አይቀርም። ያ ጊዜ ሲመጣ የአካባቢው ሀገራት ከሩቅ በሚመጡ ቻይና፣ ህንድና አሜሪካ የመሳሰሉ ሀያላን የንግድ ብልጫቸው እንዲወሰድባቸውም አይሹም። ይህም የትብብር መድረኩን ለመፍጠር ሌላ ምክንያት ሆኖም ይሆናል። ነገር ግን ሄዶ ሄዶ ይህ መድረክ ወደ ጦር ቃል ኪዳን ድርጅት ቢያድግስ ውጤቱ ምን ሊሆን እንደሚችል ለመተንበይ አስቸጋሪም አያደርገውም። ከአምስት ዓመት ወዲህ በአፍሪካ ቀንድ አካባቢ እየታዩ ያሉ ፉክክሮች ጤናማ አይደሉም። አንድም ለቀጠናችን፣ ሁለትም ለአፍሪካችን ተስፋን የሰነቁ ሳይሆኑም በረሃብ ላይ ረሃብን፣ በጦርነት ላይ ጦርነትን፣ በችግር ላይ ችግርን የሚያክሉም እየሆኑ ይገኛሉ። በርካታ ምሁራን በተለያዩ ጥናታዊ ጽሑፎቻቸውና ትንታኔያቸውም እንደሚናገሩት ከሆነ ለአፍሪካ ቀንድ መተራመስ ዋነኛ ምክንያት ታላቁ የኢትዮጵያ ህዳሴ ግድብ ግንባታ መጀመር ነው ይላሉ። ምንም እንኳን የህዳሴው ግድብ በታችኛው ሀገራት ላይ ምንም አይነት ጉዳት እንደሌለው እየታወቀ ግብጽ የምታራምደው የምቀኝነት የሴራና የድህነት ፖለቲካ ምክንያት ግድቡ የግብጽ ሚዲያዎች የሚያራግቡት የሐሰት ፕሮፓጋንዳ፣ የተዛባ መረጃ ለዓለም አቀፍ ማህበረሰብ እንዲደርስ ቢደረግም፣ እውነታው ግን እንዲያውም ግድቡ ለታችኛው ተፋሰስ ሀገራት በተለይም ለሱዳን ከፍተኛ ጥቅም እንደሚሰጥ ለማወቅም ተችሏል። አሁን አሁን ደግሞ በቀይ ባህር የቅርብ ርቀት ላይ የሚገኙና የራሳቸውን የባህር በር ያላቸው የገልፍ ሀገራት ሳይቀሩም በቀይ ባህር አካባቢ የሚያሳዩት ፉክክርና አላስፈላጊ ጣልቃ ገብነቶች የቀጠናችን ሰላም መረጋጋት ለማሳጣት ወይስ የሶስተኛ ወገን አጀንዳ ይዘው መጥተው ይሆን የሚሉም በርካቶች ናቸው። ግብጾች ባለፉት ሁለት ዓመታት የአባይ ጠባቂዎች በሚል ከሱዳን ጋር በጥምረት ያካሄደቻቸው የጦርነት ልምዶችስ እውን አባይን ለመጠበቅ ወይስ ቀጠናው ለማተራመስ? እነሱ እንደሚሉት የጦርነት ልምምዳቸው አባይን ለመጠበቅ ከሆነ የአባይ እናትና አባት የሆነችው ኢትዮጵያ ያልተሳተፈችበት ልምድስ ፋይዳው ምን ይሆን የሚሉ ጥያቄዎችም እንድናነሳ እያስገደደን ነው። የቀጠናውን እንቅስቃሴ በአንክሮ ለሚከታተለው ሰው በእርግጥ እነ ሳውዲ አረቢያ፣ ኤምሬትስና ቱርክም ጨምሮ በቀይ ባህር አካባቢ የየራሳቸውን ጦር ሰፈር ለመገንባት ጥረቶች ሲያደርጉም እያስተዋልን ነው። ከአሜሪካ ጋር የቆየ ታሪካዊና ስትራቴጂካዊ ፉክክር በማድረግ የምትታወቀው ሩሲያን ብትሆን በቀጠናው የምታደርገው እንቅስቃሴ ተጽዕኖ ፈጣሪ እንደሆነ ለማስተዋል ብዙ ጉልበትም አይጠይቅም። ሩሲያ ለአፍሪካ ቀንድ ሀገራት የምታደርጋቸው ወታደራዊ ድጋፎች በጣም ከፍተኛ ናቸው። በአፍሪካ ቀንድ ካሉ ሀገራት ጸረ አሜሪካ አቋም ይኖራቸው ዘንድም የሩሲያ ምኞትና ፍላጎት ብቻ ሳይሆን ሩሲያ ጊዜዋን፣ ጉልበቷንም ገንዘቧንም ሳትሰስት የምትዋደቅለት አላማዋ ነው። ከዚህ ጋር በተያያዘ የአሜሪካው ፎሬን አፌርስ መጽሔት በ2019 እትሙ እንደጻፈው ከሆነም የገልፍ ሀገራት በአፍሪካ ቀንድ በቀይ ባህር አካባቢ አደገኛ ጨዋታ እየተጫወቱ ነው ሲል አስነብቦናል። አንድ በ2019 የወጣ ሪፖርት እንደሚያሳየው ከሆነም ሀያላን ሀገራት የገልፍ አረብ ሀገራትና ሌሎች የእስያ ሀገራትን ማለትም ቱርክን፣ ሩሲያና ህንድን ጨምሮ በቀይ ባህር አካባቢ የሚያደርጉት ፉክክር ጤናማ እንዳልሆነ አረጋግጦም የሰራው በኢትዮጵያ፣ ኤርትራ፣ ጅቡቲ፣ ሶማሊያ፣ ሶማሊላንድ፣ ሱዳን፣ ኤምሬትስ፣ ሳውዲ አረቢያ፣ ኳታር፣ ቱርክ፣ አሜሪካ የሚገኙ ምሁራንና ፖለቲከኞችን አነጋግሮ እንደሰራው ይፋ አድርጓል። አሁን ግብጽ፣ ሳውዲ አረቢያ የያዙት አቋም ደግሞ ኢትዮጵያ ብሎም እስራኤልና ሌሎችንም የቀጠናው ሀገራት ገሸሽ የሚያደርግ ጥቅማቸውንም የሚያሳጣ አዲስ እቅድ ነድፏል። ይህ እቅዳቸውም ይሳካላቸው ይሆን? ኢትዮጵያና እስራኤልስ እጃቸው አጣጥፈው ይቀመጡ ይሆን? ወደፊት ሁሉንም ነገር አብረን የምናየው ይሆናል። ውድ የአንድ አፍታ ቤተሰቦችም ለዛሬ ያዘጋጀንላችሁ መረጃ ይህንን ይመስላል። ሌላ ጊዜ ሌሎች መረጃዎች ይዘንላችሁ እንመለሳለን። በያላችሁበት ሰላማችሁ ይብዛም።
የተለያዩ የኢትዮጵያ ዜናዎችን ትኩስ መረጃዎችን የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት ሰብስክራይብ ያድርጉን። እናመሰግናለን። አንዳፍታ ሚዲያ